ሰላም ሰላም ቤተሰቦች፣ እንዴት ቆያችሁኝ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ሀሳብ ተገናኝተናል። ይህም ሀሳብ ራስን መቀየር። ሁሉም ሰው ራሱን መቀየር ይፈልጋል። አሮጌ ማንነት ሁልጊዜም ወደ ታች ይጎትታል። አዲሱ ማንነት ደግሞ ውስጥ ላይ ሆኖ ያለቅሳል። ወደ ላይ መውጣት ፈልጋለሁ፣ ማደግ ፈልጋለሁ፣ መለወጥ ፈልጋለሁ ይላል። አሮጌው ማንነት ደግሞ 95% ስለሚይዝ ምን ያደርጋል? ይጎትታል። እና እኔ እስካሁን ድረስ እየመዘገብኩ ያለሁትን ፓተርን እንዴት አድርጋ አሸንፈን ወደ ላይ የምትወጣው ይላል። ይጎትታል ወደ ታች። ይህንን ደግሞ ሙሉ እንዳለ በእነዚህ በፓራዳይም ሽፍት ቪዲዮዎች በጣም አድርጌ ከሳይንስ እይታ አንጻር ከእምነት አንጻር በደንብ አድርጌ አሳይቻለሁ። ለዚህ ቻናል አዲስ ከሆናችሁ ያንን ገብታችሁ እዩት፣ ያላያችሁትም ገብታችሁ እዩት። ሰብስክራይብ አድርጋችሁ እስካሁን ቤተሰብ ሆናችሁ እየቆያችሁ ማለት ነው። እና የዛሬውን ሀሳብ ስንሄድ 6 ነጥቦች አንስተን እናወራለን። እነዚህ 6 ነጥቦች ህይወታችሁ ላይ ወስዳችሁ ኢምፕሊመንት አድርጉ። ከዛ በኋላ የሚመጣውን ለውጥ ራሳችሁ ናችሁ ኖቲስ የምታደርጉት እና በዛ ሪዋርድ ሲስተም ውስጥ ራሳችሁን የምታስደስቱት። የመጀመሪያው ሀሳብ መንፈሳዊነትን መለማመድ ወይም ደግሞ መንፈሳዊ መሆን ነው። በአንደኛ ደረጃ የምናየው መንፈሳዊነት ማለት እንድትረዱት የምፈልገው እውነታ ቢኖር መንፈሳዊነት በጣም ከባድ እውነታ ነው። ይህ የምታዩት ዓለም ወይም ደግሞ የምናየው ዓለም ይሄ የምናየው ዓለም የመጣው ከማናየው ዓለም ነው። ይህ የምናየው አካል የማናየው መንፈሳዊ አካል መገለጥ ነው። ይህንን እውነታ መያዝ ይጠበቅባቸዋል። አብዛኛው ሰው እንደዚህ ብዬ ሳወራ ምናልባት ሌላ አይነት ፐርስፔክቲቭ ሊመስለው ይችላል። ግን ደግሞ ፈጣሪን አናየውም፣ ግን ፈጣሪ እኛ ውስጥ አለ። ይህንን መጽሐፍ ቅዱስም ያወራል፣ ቁርአንም ያወራል፣ ሌሎች እምነቶችን በደንብ አድርገው ይደግፉታል። መንፈሳዊነትን መለማመድ ማለት ሁልጊዜ መንፈሳዊ ህጎችን ሁልጊዜ ፕራክቲስ ማድረግ ማለት ነው። ከመንፈሳዊ ህግ እንዳናፈነግጥ ወይም ደግሞ ከተፈጥሮ ህጎች ከፈጣሪ ህጎች እንዳናፈነግጥ የሚደግፉንን ነገሮች ማድረግ ማለት ነው። የተፈጥሮ ህጎች ምንድን ናቸው? የተፈጥሮ ህጎች ፓራዳይም ሽፍትን ለመቀየር ወይም ደግሞ ፓራዳይም ሽፍትን ለማከናወን የሚያግዙ 2 ቪዲዮዎች ፓርት 1 እና ፓርት 2 ብዬ የሰሯቸው ቪዲዮዎች አሉ። በእነሱ ቪዲዮዎች ላይ ደግሞ ብዙ ህጎች አውርቻለሁ፣ ኦልሞስት ከ12 በላይ ማለት ነው። እነሱ ውስጥ ያሉ ህጎች እንዳለ ሆነው ይህን ዓለም ስጋዊ ዓለም ነው ብሎ አለማሰብ አንድ መንፈሳዊነትን ፕራክቲስ ማድረግ ነው። እኔ ራሴን ወይም ደግሞ አንተ ራስን አንቺ ራስሽን መንፈሳዊ እንደሆንሽ አድርገሽ መቀበል ምን ማድረግ ነው? ራስን ወደ መቀየር አንድ ጆርኒ መጀመር ነው። ምክንያቱም የተቀዳንበትን ምንጭ ነውና የምንመስለው፣ ወደ ተቀዳንበት ምንጭ ነው የምንፈሰው። የተቀዳነው ከእግዚአብሔር ወይም ደግሞ ከፈጣሪያዊ ምንጭ ነው። ተመልሰን ደግሞ ወደዛው ነው የምንቆረቆረው፣ የምንፈሰው ወደዛው ነው። ስንወሰድ የምንሄደው ወደዛው ነው የምንቀላቀለው። ይህ የምታዩት ስጋ በዝብሶ የሚቀረው አፈር ውስጥ ነው። አጥንታችሁ የሚቀረው እዚህ ውስጥ ነው። አእምሯችሁ ውስጥ የሰበሰባችሁት መረጃ እንዳለ የሚቀረው አፈር ውስጥ ነው፣ ከአእምሮ ውስጥ ነው የሚጠፋው። ግን ደግሞ ወዴት የሚሄድ ኃይል አለ ማለት ነው? ወደ ፈጣሪ የሚሄድ ኃይል አለ። ስለዚህ ኃይላችን አንድ ከሆነ የተሳሰረን ከሆነ ምን ማድረግ አለብን? ከሰዎች ጋር ሪሌሽናችን የተሻለ እንዲሆን፣ ይህ ፍጥረት ዓለም ላይ ያለን ቁርኝት የተሻለ እንዲሆን፣ ግንዛቤያችን የላቀ እንዲሆን መጀመሪያ አመለካከታችን የተሻለ መሆን አለበት። ለፍጥረት ዓለሙ ያለን አመለካከት፣ ለሰዎች ያለን አመለካከት፣ ሁኔታዎችን የምንቃይባቸው ፐርሰፕሽንና ፐርስፔክቲቮች የተስተካከሉ መሆን አለባቸው ማለት ነው። ምክንያቱም ሁልጊዜ ላየነው ነገር ሪአክት የምናደርግ ከሆነ እዛ ውስጥ የምንጠፋ ከሆነ ያ ሁኔታ ምን ያደርጋል ማለት ነው? አእምሯችን ውስጥ ራሱን የቻለ ኬሚስትሪ እየፈጠረ ያ ኬሚስትሪ ደግሞ ፓራዳይም የሚባለውን አይደንቲቲ ቢውልድ እያደረገው ይሄዳል ማለት ነው። ኔጌቲቭሊ ፐርሲቭ የምናደርግ ከሆነ ይህንን ፍጥረት ዓለም የምንጠላው ከሆነ ለሰዎች ጥላቻ የሞላብን ሰዎች ከሆነ ሁልጊዜም ጥላቻ የታጨቀብን ራሳችን የማንወድ ፍጥረት ዓለሙን የማንወድ ለፍጥረት ዓለሙ ሪስፔክት የሌለን ሰዎችን የማናከብር በእኛ ኤክስፔንስ ሌሎች እንዲኖሩ ሳይሆን እኛ በእነሱ ኤክስፔንስ ለመኖር የምንነሳሳ ከሰዎች ብቻ ለመውሰድ የተዘጋጀን እንሆናለን። ሁሉም ቦታ ስንሄድ ቤተሰብም ላይ ሊሆን ይችላል፣ ቢዝነስ ላይም ሊሆን ይችላል፣ የትዳርና የፍቅር ግንኙነትም ሊሆን ይችላል። ሁልጊዜም እንደዚህ ነው የምናደርገው ማለት ነው። ስለዚህ ያ እንዳይሆን ማድረግ አለብን፣ ፐርሰፕሽናችንን መቀየር አለብን። እኔም አንተም አንቺም ሁላችንም ያደግነው በምንድን ነው? መርሳት የሌለባችሁ ምናልባት የሚሊኒየም ህፃናት ያደጉት በሴሪፋምና በሴሪላክ ሊሆን ይችላል፣ ጡት ላይጠቡ ይችላል። ግን ደግሞ ሁላችንም መርሳት የሌለብን ያደግነው ፈጣሪ በእናቶቻችን ጡት ውስጥ አሳልፎ በላከልን ወተት ነው። ያ ነው ይህንን እችን ጨቅላ ሚያክለው እችን እንደዚህ ተይዞ የመጣው ህፃን አሁን ያለበት ዴቪል ላይ የደረሰበት ዋናው መሰረቱ ምንድን ነው? መንፈሳዊው ኃይል ሰርቶ የላከው ወተት ነው። መንፈሳዊው ኃይል
አቀናጅቶ የላከው ማንነት ነው እዚህ ጋር የተገለጠው። በማላየው እናቴ በማታየው ማህፀን ውስጥ አባቴ ከላየው አብራክ ውስጥ አውጥቶ ያመጣኝ ኃይል አንድ መንፈሳዊ ኃይል ነው። ያ መንፈሳዊ ኃይል ብዙ ሰዎች ሲፈልጉ እግዚአብሔር ይሉታል። በክርስትናው እምነት በሌላውም እምነት እግዚአብሔር ይሉታል። በእስልምናው እምነት አላህ ይባላል። ሳይንቲስቶች ኢነርጂ ይሉታል። የፈለገ ቢሉትም እንኳን ግን ያ ኃይል ሁልጊዜም ዘላለማዊ የሚኖር ነው። ሁልጊዜም እኛን አጽንቶ የሚይዝ ነው። ይህንን ዓለም የጠበቀ ነው። ስለዚህ ምን ማድረግ አለብን? እኛ የዛ ኃይል ቅጂዎች እንደሆነን፣ የዛ ኃይል የተጨለፈ ጭላፊ እንደሆነን፣ ሁልጊዜም ወደዛ ኃይል እንደምንመለስ፣ ሁሉም ሰው ያ እንደሆነ ስናስብ በየሄድኩበት ቦታ ሁሉ መለኮትን አያለሁ፣ ለማየው መለኮት ደግሞ ፍቅርን ለግሳለሁ የሚለውን ልምምድ ሁልጊዜ ማድረግ ይጠበቅብናል ማለት ነው። ይህንን ስናደርግ ቢሊቭ ሚ እኔ መጀመሪያ ከነበርኩበት የሚያስጠላ ፐርሰፕሽን፣ የሚያስጠላ እይታ የተቀየርኩበት ልምምድ ነው። ይህንን ልምምድ እንድለማመድ ያገዘኝ ቀላሉን ነገር አታካብድ የሚል አንድ መጽሐፍ አለ። ያንን ዶክተር ሪቻርድ ካርሰን ዶንት ስዊት ፎር ስሞል ስታፍ ኤቭሪቲንግ ኢዝ ስሞል ስታፍ የሚል መጽሐፍ ጽፎ ነበር። ያንን ደግሞ ዶክተር ዮናስ ታደሰ የሚባል አማኑኤል ሆስፒታል ሐኪም ምን ብሎ ተርጉሞታል? ቀላሉን ነገር አታካብድ ብሎ ተርጉሞታል። ስለዚህ እሱን መጽሐፍ ሳነብ የተገነዘብኩት ነው። ሌላ ደግሞ አንድ ስዋሚ ሙኩንዳን እንደሚባል ህንዳዊ መነኩሴ ነበር። ከሱ መነኩሴ ነው የተማርኩት። ሁልጊዜ በሄድኩበት ሁሉ መለኮትን አያለሁ፣ እግዚአብሔርን አያለሁ፣ አላህን አያለሁ። ሁሉም አይን ውስጥ፣ ሁሉም ፍጥረት ዓለም ውስጥ፣ ቅጠል ውስጥ ሊሆን ይችላል፣ ላም ውስጥ ሊሆን ይችላል፣ ውሻ ውስጥ ሊሆን ይችላል፣ ሁሉም ውስጥ የፈጣሪ ኃይል አለ። ያንን ስታዩ እናንተ ውስጥ ያለው ከዛ ኃይል ጋር ሲገናኝ ከነዛ ፍጥረታት ዓለም ሁሉ ጋር ከነዛ ፍጥረታት ሁሉ ጋር እንድትተሳሰሩ እይታችሁ የጠራ እንዲሆን ወደ ህይወታችሁ የሚመጣው ነገር ኔጌቲቭ እንዳይሆን የምትዘሩት ነገር መልካም እንዲሆን የምታጭሩት ነገር መልካም እንዲሆን ያደርግላችኋል ማለት ነው። ስለዚህ ይህንን ፕሪንስፕል ውሰዱት በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ከመንፈሳዊነት ቀጥሎ የሚያስፈልገው ይህንን ዓለም የሚመራው ምንድን ነው? አእምሮ ነው። ይህ የምታዩት ዓለም መጀመሪያ ባዶ ነው የነበረው። እግዚአብሔር ይህንን የምታዩትን ነገር መጀመሪያ ህንፃውን ምኑን የፈጠረው ማን ነው? የሰው ልጅ ነው። የሰው ልጅ የፈጠረው ከየት ነው? ከዚህ ከአእምሮ ነው። አእምሮ ከየት ነው የቀዳው? ኮንሽስ አእምሮ አለ። ዜን ደግሞ ከኋላ ሰብኮንሽስ አእምሮ አለ። ይህ ሰብኮንሽስ አእምሮ ከምን ጋር አንቴናው የተገናኘ ነው? ከሱፐር ኮንሽስ አእምሮ ጋር የተገናኘ ነው። ሱፐር ኮንሽስ የእግዚአብሔር ንቃተ ህሊና ወይ የእግዚአብሔር አእምሮ ነው ይባላል። ይህንን ሜታፊዚክስ ኮንሽስነስ ይለዋል፣ ወይም ደግሞ ንቃተ ህሊና ይለዋል። ኳንተም ፊዚክስ ኮስሞሎጂ ይህንን በደንብ አድርጎ ያጠናዋል። ስለዚህ እንድትረዱ የምፈልገው ነጥብ ቢኖር ምንድን ነው? ማንበብ ይህንን አእምሮ ይሞላዋል፣ ይህንን አእምሮ ያንጸዋል፣ ይህንን አእምሮ በደንብ አድርጎ ይሰራዋል። የማንበብ ጥቅም ራሱን የቻለ አድቫንቴጅ አለው። ማይሊን ሺዝ የሚባል ኒውሮን የሚሰራበት ወይም ደግሞ የእኛ ሴሎቻችንን የሚገነባ ምህፃር የሚሰራበት ወይም ደግሞ መነሻ መሰረት የሚሰራበት ኒውሮን አለ። ያንን ኒውሮን ለማሳደግ የማንበቢያ ኒውሮኖች እንዲያድጉ አእምሮ ውስጥ አንድ ላይ ትስስራቸው የበዛ እንዲሆን፣ እውቀታችን የበዛ እንዲሆን፣ ግንዛቤያችን የበዛ እንዲሆን፣ ራሽናል የሆነ ቲንኪንጋችን ወይም ደግሞ ክሪቲካል ቲንኪንግ ሌቭላችን የበለጠ የሰፋ እንዲሆን የሚያደርገው ምንድነው? ማንበብ ነው፣ መረዳት ነው፣ ግንዛቤ ነው። ዋረን ባፌት ሲናገር ምን ይላል? The more information you have, the more transformation you will get ይላል። ብዙ ኢንፎርሜሽን ካለ ብዙ ትራንስፎርም ታደርጋለህ ይላል። ግን ደግሞ ስታነቡ ምን ማድረግ ነው? መምረጥ ነው። የምታነቡትን መምረጥ ነው። ክሪቲካል የምታነቡትን ካልመረጣችሁ የምታነቡት ነገር ሁሉ ምን ይላል ማለት ነው? ለሰብኮንሽስ ማይንዳችሁ ዳውንሎድድ ይሆናል። ያ ደግሞ ዳውንሎድድ የሆነው የእናንተ ኮንሽስ ማይንድ ኢምፕረስ የሆነበትን የእናንተ ሰብኮንሽስ ማይንድ ኤክስፕረስ ማድረግ ይጀምራል። ወደ ውጭ መልቀቅ ወይም ደግሞ መግለጥ ወደ ፊዚካል ሪያሊቲ መግለጥ ይጀምራል ማለት ነው። አእምሯችሁ ኢምፕረስድ የሆነበትን ስለዚህ ኢምፕረስድ የምትሆንበትን ቦታ መምረጥ ነው። ለእናንተ የሚጠቅመውን ለሌሎች የሚያገለግለውን አእምሯችሁን የሚያነጸውን አእምሯችሁን የተሻለ ሀሳብ እንዲይዝ የሚያደርገውን ሚሞሪያችሁ እንዲለጠጥ የሚያደርገውን ፕላስቲሲቲው እንዲሰፋ የሚያደርገውን ሀሳብ ነው ውስጣችሁ ማዋሃድና ማገናዘብ ያለባችሁ። ቁጭ ብላችሁ ስታስቡ ደግሞ ንቁ የሆነውን የሚጠቅመውንና የሚያገለግለውን ሀሳብ ይሆናል መሆን አለበት ውስጣችሁ ማውጠንጠን ያለባችሁ። አንዳንድ ሰዎች ቁጭ ብሎ ሌላ ሰው ለመግደል እኮ ሴራ አሉ። አንዳንድ ሰዎች ቁጭ ብለው ለአንዳንድ ሰዎች ጉድጓድ ለመቆፈር ለጓደኞቻቸው የማይሆን ወጥመድ ለመዘርጋት ሴራ ያሴራሉ፣ ያጠነጥናሉ። ማታ በእክሌ እንደዚህ ያደርግበታለሁ፣ በእንትና እንደዚህ ያደርግበታለሁ፣ በእንትና በዚህ ይሆንበታለሁ። ከዛ በኋላ ሳያስቡት ያ ነገር ህይወታቸው ላይ ይገለጣል። ለምን? ኢምፕረስድ የሆኑበት ነገር ምንድነው? ክፋት ስለሆነ፣ ውድቀት ስለሆነ፣ ጥፋት ስለሆነ
ስለዚህ ያ ነገር ህይወታቸው ላይ ይገለጣል ማለት ነው። ህይወታቸው ላይ ይገለጣል፣ ይመጣል አእምሯቸው ያሰበበት መንገድ። ስለዚህ ያንን የምታስተካክሉበት መንገድ ምንድን ነው? ማንበብ ነው። ሌላው ደግሞ ከማንበብ በተጨማሪ ማንን ትሰማላችሁ? ሁ ዱ ዩ ሊስን ቱ? ማንን ነው የምትሰሙት? ማንን ነው እየሰማችሁ ያላችሁት? አሁን ማንን ነው የምትሰሙት? በዚህ ሰዓት አሁን ባላችሁበት ኑረት ላይ ማንን ነው እየሰማችሁ ያሉት? ምን ነው የምትሰሙት? አእምሯችሁ ውስጥ የሚገባው ነገር በስንት መንገድ እንደሆነ ይኸው አስተውሉ። የመጀመሪያው ቪዥዋል ነው። ቪዥዋል ይሄ አይናችሁ ነው። እንደዚህ አይናችሁ አይቶ የተመሰጠበትን ነገር የወስድና ንቃተ ህሊና ይጠቅመኛል ካለ ወደ ድብቁ ህሊና ያወርደዋል። ሌላው ደግሞ ምንድነው? ጆሮአችሁ ነው። ይህንን ፍጥረት ዓለም የምትቃኙበት ሌላው ዳይሜንሽን ምንድነው? ቮይስ ነው። ድምፁ ይመጣና ይገባል ማለት ነው። የምትሰሙት ማንን ነው? ሌላው ደግሞ የምትነኩት ነገር ነው። የምትዳስሱት ነገር ምንድን ነው? አካላዊ ንክኪ የምታደርጉበት ምንድን ነው? በአካላችሁ ስሜት የምትፈጥሩበት ቦታ የት ነው? ያን እንዲተርማይን አድርጉ። እነዚህን ሶስቱን ነገሮች በደንብ ካጠራችሁ የምታዩትን የምትሰሙትንና የምትነኩትን ወይም ደግሞ ፊዚካል አታችመንት የምትፈጥሩበትን ቦታ በደንብ ዲግኒፋይ ካደረጋችሁ አእምሯችሁን ማነጽ ትችላላችሁ። በደንብ አድርጋችሁ ማነጽ ትችላላችሁ። ይህንን የምታነጹት ደግሞ በምንድን ነው? ከሁሉም በላይ የሚመራችሁ አይናችሁ ነው። አይናችሁ ይወስዳችኋል። ከዛ በኋላ አይናችሁ ትኩረት ያደረገበትን ቦታ ታነባላችሁ። እያነበባችሁ የምትሄዱት ነገር ወደ ውስጥ ዳውንሎድ ይሆናል ማለት ነው። በአይናችሁ አይታችሁ መርጣችሁ ትነካላችሁ። ከዛ በኋላ ያ ስሜታዊ ፊሊንግ ይፈጥራል። ያ ስሜት ሰውነታችሁም እንደ ሚሞሪ ይዘዋል፣ አእምሯችሁም እንደ ሚሞሪ ይዘዋል ማለት ነው። ከዛ በኋላ ወደዛ ድሪቭን ትሆናላችሁ። መጥፎ ከሆነ ወደ መጥፎ ድሪቭን ሆናችሁ መጥፎ ህይወት ትፈጥራላችሁ። ጥሩ ከሆነ ደግሞ ወደ ጥሩ ድሪቭን ሆናችሁ ጥሩ ህይወት ትፈጥራላችሁ ማለት ነው። ስለዚህ ድሪቭን የምትሆንበትን ቦታ መምረጥ አለባችሁ። ማንበብ ያለባችሁን መጽሐፍ ለይታችሁ ነው ማንበብ ያለባችሁ። ማየት ያለባችሁን ቪዲዮ ለይታችሁ ነው ማየት ያለባችሁ። መከተል ያለባችሁን ሰው በደንብ አድርጋችሁ አብጣርጥራችሁ ነው መከተል ያለባችሁ። ማን ነው እሱ? ምንድን ነው? ምንድን ነው የሚሰራው? የሚናገረው ነገር ምንድን ነው? ፍሬ ሀሳቡ ምንድን ነው? ፍሬ ሀሳቡ ህይወቴ ላይ ቢመጣ ተግባራዊ ባደርገው በወስደው እጠቀምበታለሁ ወይ ብለህ መርምረህ ነው ማድረግ ያለብህ። እዛ ጋር ስለደነሱ፣ እዛ ጋር ሰፈር ዜና ስላመጡ አይደለም። እዚህ ጋር ማይሆን ነገር ስለተናገረው አይደለም። ስለሆነ ሰው ኤግዛጀሬት አድርገው የሆነ ነገር ለጣጥፈው ምናምን እንድትጓጓ ስላደረጉና ስላደረጉሽ አይደለም። ግን ደግሞ እነዛ ሰዎች የሚያወሩት ፍሬ ሀሳብ ምንድን ነው? ውሃ ያነሳል ወይ? መሬት ይወርዳል ወይ? ቢዘራ ይበቅላል ወይ? እኔ ህይወቴ ላይ አምጥቼ ተግባራዊ ባደርገው ያገለግለኛል የሚለውን በደንብ አድርገ መንጥረው። ያንን የሚያበጥረው አእምሮ ደግሞ እዚህ ጋር ያለው ኒዮ ኮርቴክስ ነው። ከላይ ያለው ፕሪፍሮንታል ሎብ ይባላል። ከሱ ፓርት ደግሞ ኒዮ ኮርቴክስ ላይ ሆኖ ፕሪፍሮንታል ሎብ ይባላል። እዚህ ፊት ለፊት ላይ እዚህ ግንባራችሁ ላይ የሚታየው የአእምሮ ክፍል ትልቁን ሚና ይጫወተዋል፣ ያበጠረዋል ማለት ነው። ሁኔታዎችን ሴንስ ያደርጋል። ያንን ነገር ባደረጋችሁት ቁጥር፣ በዛ ነገር በተደሰታችሁ ቁጥር ሞር ወደዛ እንድትገፋፉ ደግሞ ዶፋሚን የሚባለውን ሆርሞን ያመነጫል። ያ ሆርሞን ሲመነጭ ያ ነገር አእምሯችሁ ውስጥ ፓተርን እየሆነ ይሄዳል ማለት ነው። ግንዛቤ እየሆነ ይሄዳል። መተሳሰር ይሆናል፣ ቁርኝት ይሆናል። ኒውሮንስ ዋየር ቱጌዘር ፋየር ቱጌዘር። ማንበብ ማንበብ ማንበብ፣ ሁልጊዜ ማንበብ፣ የማንበብ ረሃብ ውስጥ ይፈጠራል። ስፖርት የመስራት ረሃብ ውስጥሽ ይፈጠራል። ሁኔታዎችን የማድረግ ረሃብ ውስጥሽ ይፈጠራል ማለት ነው። ቢዝነሱን ክሬት የማድረግ ረሃብ ውስጥሽ ይፈጠራል። መልካም ግንኙነት የመፈጠሩ ረሃብ ውስጥ ይፈጠራል። አእምሮህን በዛ ልክ ማሰልጠን መቻል ነው። አእምሮን የምታሰለጥነው ደግሞ ምንድን ነው? በምትዘራው ዘር ነው። የምትዘራው ዘር ደግሞ የሚመጣው ከየት ነው? በመጀመሪያ በምታየው ነው፣ ሁለተኛ በምትሰማው ነው፣ ሶስተኛ በምትነካው ነው። ስለዚህ እነዚህን ነገሮች በደንብ አድርገን ለይተ የምታነበውን መርጠ፣ የምታየውን መርጠ፣ የምትሰማውን መርጠ ማድረግ ነው። ለምን? አእምሮህም እንክብካቤ ስለሚፈልግ። ለዚህ አካል እጅ የሚል ምግብ አምጥቼ ብሰጠ ትበላለ? አምጥቼ መርዝ ጠጣ ብለ ትጠጣለ? ታዲያ መርዝ የሆነ ሀሳብ ለምን ታስበለ? እንትናን እንደዛ ጉድጓድ ውስጥ ለመክተት ለምን ታስበያለሽ? ስለ እንትና ሀሜት ለምን ታወራለሽ? እነ እንትናን እዛ ጋር እንደዚህ አጥመልምሎ ከስራቸው ለማባረር ለምን ታቀዳለ? መሆን የለበትም። ስለዚህ መርዝ የሆነ ሀሳብ ያ ነው። ንዴት ለምን ትይዛለ? ልብ ላይ አእምሮ ላይ ለምን ክፋት ታስባለ? ክፋት ለምን ትይዛለ? የክፋት ቃል ለምን ከአንተ ይወጣል? በተቻለ አቅም ይህ ምድር ቻሌንጅ ቢሆንም እንኳን ሰዎች ቻሌንጅን ቢያደርጉ እንኳን ቢያደርጉሽም እንኳን እናንተ ግን መልካሙን ለመዝራት አእምሯችሁ ውስጥ መልካሙን ሀሳብ ለመዝራት ጥንቃቄ አድርጉ። ሁልጊዜም ፕራክቲስ አድርጉ፣ ተለማመዱ። ይህ ራሱ አንድ የመንፈሳዊነት ጽንፍ ነው። ትዕግስት የሚመጣውን በዚህ ነው። ራስን መግራትና መግዛት የሚመጣው በዚህ ነው። ስለዚህ በዚህ መንገድ ሂዱና የምታነቡትን ለዩ። የምታዩትን፣ የምትሰሙትና የምትነኩትን፣ የምትዳስሱትን ምረጡ። ከዛ በኋላ ራሳችሁን እንዴት እንደምትቀይሩ ያኔ ነው የሚታወጀው። ያኔ ነው የሚታወጀው። አለሜ እውነቴን ነው የምልሽ፣ ወደዛ መንገድ ሂጂና ይሰራል አይሰራም የሚለውን ሀሳብ ሞክር። በሶስተኛ ደረጃ ደግሞ የሚያነሳውና ቻሌንጅ የማደርጋችሁ ነጥብ ቢኖር
ምንድነው የአካል ብቃት እንቅስቃሴ ማድረግ ራስን ለመቀየር ትልቁ መፍትሄ ከነዚህ በሶስተኛው ደረጃ ያለው ምንድነው የአካል ብቃት እንቅስቃሴ ነው እነዚህ ሶስቱ መንገዶች ባይዘው ወደ ሲኦላዊ ማንነታቹ ወደ ሚያስጠላው ጥላሸት ወደ ሆነ ሁልጊዜም ወደ ኔና ሁልጊዜ ተኛ ሁልጊዜ አንቀላፋ ሁልጊዜ የሚደብረው ነገር ግን ደግሞ ለጊዜው ደስታ ብቻ የሚገፋፋን ነገር አድርግ የሚልህን ፐርሰናሊቲ እንድታጠቃው የሚያግዝ መንገድ ነው የሚረዳ መንገድ ነው እነዚህ ሶስቱ መንገዶች በመጀመሪያ ራስን ታውቃለህ ከዛ በኋላ አምሮን ተመገባለህ በሶስተኛ ደረጃ ወደ አካልህ ተመጣለ ማለት ነው የአካልህ ጥንካሬ ሲመጣ አካልህ ሲያድግ የአካልህ መስል ፉል ሲሆን ታፍ ሲሆን ወደ አምሮ የሚመነጩ የደስታ ኬሚካሎች ይበልጥ ይበዛሉ ሰልፍ ኮንፊደንስ ቡስት ይሆናል ያድጋል የተለወጠ ሜንታሊቲ ይኖርሃል ከሰዎች ጋር ያለ ሪሌሽንሺፕ የተሻለ ይሆናል ሰዎች ፊት ስትሄድና ስትራመድ የሚሰማ ስሜት በራስህ መነቃቃት ይሆናል አካሌ እንደዚህ ነው የሚሆነው ወንድምሽ የሚነግርሽ ነገር በደንብ አድርገሽ ስሚና ተግባራዊ አድርጊው ከዛ በኋላ ነው ውጤቱን የምታየው እንግዲህ አካል ብቃት እንቅስቃሴ መስራት ደግሞ ሳይንሳዊ ጥቅሙ ምንድነው አካል ብቃት እንቅስቃሴ በመታደርጉበት ጊዜ ላብ ያለባችሁ ላብ በሚያለብበት ጊዜ ላብ የሚያቃጥለው ምንድነው የነበረ ግን ደግሞ የማያገለግል ሰውነት ላይ ተለጥፎ የነበረ ፋት ነው ፋት ያቃጥላል ፋቱን በርን ያደርግና ወደ ምን ይቀይረዋል ወደ መስል ይቀይረዋል ወደ ጡንቻ ይቀይረዋል ወደ ቲሹነት የሚያገለግል እንዲሆን ያደርገዋል ማለት ነው በመጀመሪያ ዝም ብሎ ተጠፍጥፎ የነበረውን ነገር ማለት ያንን ያስወግደዋል በሁለተኛ ደረጃ ደግሞ ላብ ማላቡ ምን ይፈጥራል ማለት ነው BDNF የሚባል ሞለኪውል አለ አምሮ ውስጥና ሰውነት ውስጥ እንዲመነጭ ያደርጋል BDNF ማለት brain driven neurotrophic factor ማለት መርሳት የለባችሁ በአምሮ ተገፍቶ የሚያድግ እና የሚመነጭ የአምሮ ማሳደጊያ ቅመም ማለት ያ ቅመም ይመነጫል አምሮአችሁ ያን ጊዜ አዲስ ልምድ ለመላመድ አዲስ ማንነት ለመፍጠር አዲስ ስሜቶች አዲስ ዓለም ለመቃኘት የተነቃቃ የበረታ ይሆናል ጉጉት ውስጥ ይኖራል ለረሃብ ውስጥ ይፈጠራል ማለት ያን ረሃብ ይዘነ ወደሚሻለው መንገድ ደስ ወደሚል ወደሚያነቃቃ መንገድ ወደሚደግፍ መንገድ ማንነትን ታፍ ወደሚያደርገው መንገድ እንድታደርግ ያግዛል ማለት ነው አዲስ ስሜት አዲስ ሴል አዲስ ማንነት እንድታበቅል እና እንድታበለጽግ ያግዛል brain driven neurotrophic factor ሌላው ደግሞ ስፖርት ሰሰሩ የምታገኙት ጥቅም ቢኖር ምንድነው ማይቶኮንዶሪያ ነው ማይቶኮንዶሪያ የሚመነጨው በሴሉላር ባዮሎጂ መሰረት ማይቶኮንዶሪያ AMPK የሚባል ጂን አለ ሰውነታችን ውስጥ ማለት ነው እንቅስቃሴ በመናደርግበት ጊዜ የሚመነጨው ያ ጂን ምን ያደርጋል ማይቶኮንዶሪያ እንዲመነጭ ያደርጋል ማይቶኮንዶሪያ is the zone of energy ወይም ደግሞ ኢነርጂ ሪሊዝ የሚደረግበት ATP አዶሳይን ትራይፎስፌት የሚባለው የኢነርጂ ዞን የሚመነጭበት እና NAD እና FAD ኒያሲን አድኒን አድኖሲን ትራይፎስፌት እና NAD እና FAD የሚባሉ እነዚህ ሶስቱ ጥንድ የሆኑ የኢነርጂ ሶርሶች የሚመነጩበት ቦታ ነው ማለት ነው ናያሲናማይድ ዳይኒኮሎታይድ ይባላል NAD የሚባለው ማለት ነው ፋድ የሚባለው ደግሞ ፍላቪናማይድ ዳይኒኮሎታይድ ይባላል ስለዚህ እነዚህ የኤነርጂ ሶርስ ናቸው ኢነርጂ እንዲኖረን መነቃቃት እንዲኖረን ለምንሰራው ስራ ሁልጊዜም ረሃብ እንዲኖረን ለጀመርነው ሁኔታ ወዲያው ለማከናወን ንቃት እንዲኖረንና ብርታት እንዲኖረን የሚያደርጉን ቴስቶስትሮን ሆርሞን ሌቨላችንን ከፍ የሚያደርጉ ኤነርጂ ቡስተሮች ናቸው ስለዚህ አካል ብቃት እንቅስቃሴ ከዚህ በኋላ የማይሰራ ሰው ይኖራል ብዬ አላስብም በተለይም የዚህ ቻናል ተከታታይ የሆነ ስለዚህ ወንድ ቆንጆ ተነስተ ያንን እንቅስቃሴ ጀምረው ዛሬ ጀምረው ዛሬው ተነስተ አድርገው እስኪ ኬሚስትሪ እንዴት እንደሚቀየር ታየዋለ you will experiment it ራስህ ላይ እኔን አትመን ችግር የለውም እኔ ማወራውን አትመን ግን ደሞ እስኪ እኔ ያወራሁትን እቺን ነጥብ ወስደ እስኪ ሰራ ላይ ሰላም ቴስት ኢት ሞክሮ ጧት ከእንቅልፍ ከተነሳ በኋላ ጸሎትን አድርስ ከጸሎትን ካደረስክ በኋላ ደሞ እንቅስቃሴ አድርግ ሰላትን ሰግደስ እስኪ እንቅስቃሴ አድርግ ዱብዱብ ወደ እስኪ ለሰላሳ ደቂቃ አን ሁለት 3 4 3 4 በቃ እንቅስቃሴ አድርግ ከዛ በኋላ የሚፈጠረውን ያምሮ ለውጥ የስሜት ለውጥ ደግሞ ቆጭ ብለህ መታደምጣው ይሆናል ያንን ደግሞ ሁልጊዜ ቀን በቀን አድርገው እስኪ ቀን በቀን ቢያንስ ለአንድ ወር አድርገው ቢያንስ ማንም የሚጋፋ በሌለበት ዓለም ውስጥ የራስን ደስታ ዋው እያልክ የምትፈጥር ሰው ትሆናለህ የአካል ብቃት እንቅስቃሴ ጥቅም ያ ነው ወደማይጠቅመው ነገር ድሪቭን እንዳትሆን ያግዛል ወደማያገለግለው ነገር እንዳትሄድ ያግዛል ሱሶች ካሉ በሱሶችን ከት እንድታደርግ ያግዛል ለምን አዲስ ሴል ታበቅላለህ አዲስ ኢነርጂ ይመጣል ያ ኢነርጂ ደግሞ ኢነርጂ ዞኖቹን ይሞላቸዋል ኢነርጂ ካለ ደግሞ የትኛውን ነገር ፐርፎርም ለማድረግ ውስጣዊ ዊል ፓወር እና ፎከስ ይኖርሃል ማለት ነው
ስለዚህ እነ ተጠቅመ ወደ ትሄዳለ ድሪቭን ትሆናለ ወደ ተሻለው ማንነት አሮጌው ማንነት ሰብረ ተጠልና ወደ ተሻለው ታድጋለ ወደሚሻለው ወደ በለጠው ታድጋለ ማለት ነው ወደሚሻለው ታድጋለሽ ማለት ነው ያ ነው ትልቅነትን መናፈቅ ማለት ያ ነው መቀየር መቻል ማለት ዓለሜ ወደዛ ሂድ ወንደሜ ወደዛ ሂድ እናቴ ተነሺ ወደዛ ሂጂ ያ ነው የሚሻለውና የሚያዋጣው አዲሱን አንደነት አዲሱን አንቺነት የሚገነባው ያ ነው የነጥ ተጠቀሚበት የነን ደሞ እንዳይሆን ይሄ ፍጥረት ዓለም ባይዘ ወይ አይፈልግም እኔ የተደበቀው ምስጥ ነው የነገርኳችሁ አንዴ ይሄ ፍጥረት ዓለም አይፈልግም ለዛ ነው እዩትስኪ በየዳችሁበት ሁላ የሚሸጠው ምግብ ለእናንተ የሚጠቅም ነው ወይስ የማይጠቅም እናንተ መርጣችሁ ካልሆነ በቀር ፈልጋችሁ የዳችሁ ካልሆነ እኮ የሚጠቅመው ምግብ በደና ሲሸጥ አታገኙት አሁን እዩስኪ ጥራጥሬዎቹን ሰላጣውን ምኑን የምታገኙት የት ነው የሆነ ቦታ ተወሽቆ ነው ግን ደሞ ፊት ለፊት ላይ ያሉ ምግብ ቤቶች ምንድነው ያሉት በቃ ጮማ ሰጋ ይዛሉ ሰውን ለማጓጓት አንድ ይሄ ገንዘብ ለመውሰድ ማርኬቲንግ ስትራቴጂ ነው በሁለተኛ ደረጃ ደግሞ ይሄ ፉድ ኢንዱስትሪውን ተመልከቱት የሚያመርቱት ምግብ ምን አይነት ነው ሁልጊዜም ጨው ያለበት አሁን ድራፍት ውስጥ ጨው አለበት ቢባል ቢራ ውስጥ ጨው አለበት ቢባል ሰው እንዴት ብሎ ሊያመን ይችላል ለምንድን ነው ጨው የተደረገበት አንተ ደግመ ጭልጥ አትረካም አሁንም ትጠጣል አትረካም የሆነ ሰዓት ስታስበው አምሮ ዝሏል ሰውነት ዝሏል ከዛ በኋላ ድድፍ ትላለህ ማለት ዝፍዝፍ ትላለህ ዝፍዝፍ ትያለሽ በቃ ያ ይፈልጋል ጀዝባ ትሆኛለሽ ጀዝባ ኮንሽ ደግሞ የሚባለውን ምንም ሲያረጉሽ እሺ ወደዚህ ሲያረጉሽ እሺ እሺ ምትል ትሆናለህ ያ እንደሆነ ይፈልጋል ግን ደግሞ ያ እንዳይሆን ያንን የሚሰብር ያካል ብቃት እንቅስቃሴ ንቃተ ህሊና ያስፈልጋል መንፈሳዊነት ያምሮ ንቃት ያካል ብቃት እንቅስቃሴ ወሳኝ ቤዝመንት ነው ሲኦላዊ አንተነትን አፍጥፈ ለመስራት የተሻለውን ነገር የተሻለው ማነት ለመያዝ ትልቅ መንገድ ነው ወለዛ መንገድ ተነስና ሂድ ይህ ፍጥረት ዓለም የሚሰራበትን ቀመር መርመረ ተረዳ በጥበብ ተመላለስ አራተኛው ደግሞ ውሎን ማስተካከል ነው ቢሊቭ ሚ ይህ እውነት ነው የምናገረው ነገር ሐቂቃ ነው ለምንድን ነው ኢንቫይሮንመንት ኢዝ ማች ሞር ፓወርፉል ዛን ሄሬዲቲ ከጄኔቲክስ ከሰው ልጅ ኢቮሉሽን በበለጠ ኢንቫይሮንመንት በጣም አድርጎ የሰው ልጅ ይሰራዋል የሰው ልጅም ያፈርሰዋል እመነኝ አንድን ህፃን ልጅ አምጥተህ ወስደህ ቻይና በታሳደገው ቻይንኛ ወይም ደግሞ ቻይናዊ ሆኖ ያድጋል ቋንቋውን ባህሉን ምንም ነገር ይዞ ያድጋል አንድን ህፃን ልጅ አሁን አንተ ከደቡብ ክልል አምጥተህ አማራ ክልል በታሳደገው ብራ እያለ ያድጋል እዚህ እንደ ህዝቡ ሆኖ ማለት ነው ያ ምንድነው ኢንቫይሮንመንቱ ነው የሚሰራው ማለት ነው ኢንቫይሮንመንቱ ድብና አድርጎ ይቀርጻል ከዚህ ወስደ እዛ በተወስደ ደግሞ ያልጭ እንደፈለገ ሆኖ እንደዛ ኤንቫይሮንመንት ሆኖ ያድጋል ስለዚህ ውሎ ይሰራል ውሎ ያፈርሳል ያ ሀገር ይሰው ምን ይላል ካያ ጋር ያለ ይችላል ሌላ ደግሞ ምን ይላል ጓደኛ ነገረኝና ማነተን ነግራለሁ አንተ ማነ የት ነው የምትውለው የት ነው የምታሳልፈው ብዙ ሰዓትን የምታሳልፈው የት ነው ብዙ ሰዓትን የምታሳልፈው ምን እየሰራህ ነው ምን እያደረክ ነው ምን ከሚያደርጉ ልጆች ጋር ምን ከሚያደርጉ ጓደኞች ጋር ነው የምትውለው እስኪ ራስን ፈትሽ ቁጭ በልና ውሎዬ ምን ይመስላል በውሎዬ ምን አገኘውበት በውሎዬ ምን ተጠቀምኩበት አ ውሎዬ ላይ ለማን ምን አቀበልኩበት ምን አይነት ስድቦችን ተማርኩበት እስኪ ፈትሹት ቁጭ በልና ቴስት ኢት ቼክ ኢት ከዛ በኋላ የሚመጣው ውጤት ምን እንደሚሆን ያን ጊዜ እናያለን ፈትሹና ውጤት ያገኛችሁ ከሆነ ከአንድ እስከ 10 እስኪ ለራሳችሁ ስጡና ከአምስት ወደዛ ካገኛችሁ ውሏችሁ ምንድነው ኮምፕሊት የተበላሸ ውሎ ነው በቃ ስለዚህ ከዛ ውሎ ወይ ገሸሽ ማለት ነው ወይ እነዛን ሰዎችን አብራችሁ ይዛችሁ መውጣት ነው እነዛ ሰዎች ሚስቦችሁ ሆነ እነዛ ሰዎች ዲሊት አርጋችሁ መለየት ነው ከአምስት ደግሞ እስከ 10 ካመጣችሁ የተሻለ ነው ስለዚህ ከአምስት እስከ 8 ያለው ነው ይሁት ከአምስት እስከ 8 ካለ ከተማራችሁት ነገር ወይ ደግሞ ለራሳችሁ ከሰጣችሁት ማርክ ውስጥ ከአምስት እስከ 8 ካለ መሻሻል መቀየር ያለበት ነገር አለ ማለት ነው ውሏችሁን ትራንስፎርም ማድረግ ካለባችሁ እዛ ጋር የሚደረገውን ልምድ መቀየር ካለባችሁ መቀየር ትችላላችሁ ትቀየራላችሁ ማለት ነው ለጓደኞቻችሁ ተናግራችሁ ለራሳችሁ አድርጋችሁ ማለት ነው ግን ደሞ ከ8 እስከ 10 ካለ ደሞ በጣም ማግኒፊሰንት ነው በጣም አሪፍ ነው ግን ደሞ ያ እንዳለ ይቀጥላል ማለት አይደለም ያ በዛው በተሻለው መንገድ ኤክሴል ያደርጋል ማለት አይደለም ሌላ ጥሩ ጓደኞችን ፈልጋችሁ ተወዳጁ ጥሩ ኢንቫይሮንመንት ላይ ዋሉ ከጥሩ ጓደኞች ጋር ማሳለፍ ጀምሩ ጥሩ ሴሚናሮች የሚሰጡበት ቦታ ሄዳችሁ የ50 ብርና የ60 ብር ማንጎ ጁስ ከመጠጡ ሄዱና 100 ብር ጨምራችሁ ስልጣና ወሰዱበት ትምርት ተማሩበት አ ያ ነው የሚሻለውና የሚያዋጣው
ሆዳችሁ ውስጥ የበላችሁት በአንድ ጊዜ ይጠፋል። አእምሯችሁ ውስጥ የመዘገባችሁት ግን ስሩ ዩር ላይፍ ታይም የምትማሩበትና ራሳችሁ የምትቀይሩበት ራሳችሁን እንኳን ቼንጅ የማድረግ ቴንደንሲና ረሃቡ ባይኖርባችሁ የሆነ ጊዜ እናንተ እንደ ድንገት በምትናገሩት ቃል የሆነ ሰው ላይፍ ትራንስፎርም የምታደርጉበት ሊሆን ይችላል። ስለዚህ ውሏችሁን በደንብ አድርጋችሁ መርምሩና ውሏችሁን ፈትሻችሁ አጣርታችሁ ወደዛ ድሪቭን ሁኑ፣ ወደተሻለው መንገድ ሂዱ። የምትሉበትን ቦታ በደንብ አድርጋችሁ መርምሩ ፕሊስ። በተለይ ደግሞ በወጣትነት እድሜ ያላችሁ ሰዎች፣ በወጣትነት እድሜ ያላችሁ ቢያንስ ከ12 ዓመት ጀምሮ እስከ 20ና እስከ 30 ቤት ያላችሁ ሰዎች ውሏችሁን በደንብ አድርጋችሁ መርምሩ። ልጆች ያሏችሁ ደግሞ ቤተሰቦች ካላችሁ ልጆቻችሁ የተሻለ ባህሪ እንዲኖራቸው ከፈለጋችሁ ልጆቻችሁ የተሻለ ጸባይ የሚኖራቸው ከፈለጋችሁ ውሏቸውን ፈትሹ። ከማን ጋር ነው የሚውሉት? ምን ከሚያደርጉት ጋር ነው የሚውሉት? ከዝንቦቹ ጋር ነው? ከንቦቹ ጋር ነው የሚውሉት? ወይስ ከአንበጣዎቹ ጋር ነው የሚውሉት? ከየትኞቹ ጋር ነው የሚውሉት? ያንን ውሎ በደንብ አድርጋችሁ ፈትሹ። ውሏችሁን ነው የምትመስሉት፣ ውሏችሁን ነው የምትላበሱት። ያ የሚሆንበት ምክንያት ምንድን ነው? ይህንን እምርምር እንረዳው። ያ የሚሆንበት ምክንያት ምንድን ነው? የእኛን አእምሮ የሚመራ የእኛን ማንነት የሚመራ አእምሮ አለ። ያልተገነዘብነው አእምሮ፣ ትኩረት ያልሰጠነው አእምሮ። ትምህርት ቤት ስለዛ አእምሮ አያስተምረንም። ዩኒቨርሲቲ ውስጥ እንደዚህ አይነት ኮርስ የለም። ያንን የሚያስገነዝብ ትምህርት የለም፣ የትም ብትሄዱ ማለት ነው። ስለ ድብቁ ህሊና የሚያስተምር ትምህርት ቤት ዩኒቨርሲቲ የለም። ስለ እነዚህ ዶክተሮች ራሱ ሜዲካል ዶክተሮች ራሱ ሰብኮንሽስ ማይንድን አያውቁትም በደንብ አድርገው። ኒውሮ ሰርጂኖች ራሱ በደንብ አድርገው አያውቁትም፣ በደንብ ኤክስፕሎር ያደረጉ ካልሆኑ ማለት ነው። በደንብ የመረመሩ ካልሆኑ ሌላ የሆነ ኢዞቴሪክ አስፔክቱን የሚረዳ ሰው የለም። ስለዚህ ይህ ስለሌለ ምን ይሆናል ማለት ነው? እኛን የሚመራውን አእምሮ አናውቀውም ማለት ነው። እኛን የሚመራን አእምሮ የትኛው ነው? ድብቁ ህሊና ነው። ጠባያችን የታመቀበት፣ እምነታችን የታመቀበት፣ አመለካከታችን የታመቀበት፣ ፓራዳይማችን የታመቀበት ድብቁ ህሊና ነው። ያ ህሊና ደግሞ 95% ህይወታችንን ኮንትሮል እንደሚያደርግ የኒውሮን ሳይንቲስቱ በደንብ አድርጎ ያሳያል። በደንብ አድርጎ ሜታፊዚክሱ በደንብ አድርጎ ያሳያል። ኒውሮሊንግዊስቲክ ፕሮግራሚንግ ላይ በደንብ አድርጎ ይህ ነገር እንደ ምሳሌ ተወስዶ ይጠቀሳል። ስለዚህ ራሳችሁን ምንድነው ማድረግ ያለባችሁ? ከመጥፎ ሰዎች ጋር ስትውሉ ያ ድብቁ ህሊናችሁ፣ ንቁ ህሊናችሁ ፈቅዶ የዋለበትን ቦታ ፈቅዶ ያደረገውን ነገር ምንድነው የሚያደርገው? እሺ ነው የሚለው። እሺ ይሁን ጌታዬ ነው የሚለው። ይሄ ንቁ ህሊና ለዛ ምን ሆኖ መሪው ነው፣ ጌታው ነው፣ አበጥሮ የሚሰጠው ነው። ከዛ ያ ደግሞ ምን ሆኖ አገልጋዩ ነው። እሺ ብሎ ይወስድና ማገልገል ነው በቃ ስራው። ወደ እውነታ መቀየር ነው ስራው። ድብቁ ህሊና ይቀበልና እሺ ይህንን ፈልጋል፣ እሺ ይለያል፣ እሺ ይወስዳል፣ ይወስዳል፣ ይወስዳል። ዜን ያ ዳውንሎድ ይሆናል። ከዛ በኋላ ውሏችሁ ምንድን ነው ይመስለው? ውሏችሁ ያጨሳሉ፣ ይቅማሉ፣ ይጠጣሉ፣ ይጨፍራሉ፣ ሽሻውን ይነፉታል። ከዛ በኋላ ይጨፍራሉ፣ ከዛ በኋላ ያባክናሉ፣ ቁማሩን ይላሉ፣ ከዛ በኋላ ሴት ይቀያይራሉ። እዛ ጋር ነው የምትውሉት። ሰብኮንሽስ አእምሮ በዛ ነገር መደሰት ይጀምራል ማለት ነው። እዛ ውስጥ ያለውን ጊዜያዊ ደስታ እየናፈቀ ይመጣል። ስታደርጉት አንድን ልምድ አእምሮ የሚለምደው በምን ያህል ጊዜ ነው ብያለሁ? በ66 ቀን ነው። ይህንን ደግሞ እኔ አይደለሁም ያልኩት፣ ለንደን ዩኒቨርሲቲ ውስጥ የተሰራ ጥናት ነው የሚያሳየው። ስለዚህ ምን ያደርጋል? ያንን ነገር ባህሪው ያደርጋል። አንተ ይሆናል እንዴ ይሄ ልጅ እንደዚህ ነበር እንዴ ጸባዩ ይላል ቤተሰብ ማለት ነው። እንዴ ባሌ ጸባዩ እየተቀየረብኝ ነው ትላለች፣ ወንድሜ ጸባዩ እየተቀየረ ነው ይላል። በቃ ኢነቪታብሊ ያ ሰው ኮምፕሊት የተቀይሮ ነው የምታገኙ። አረ እባክሽ እኔ በቃ አይመችኝም ምናምን፣ ምን ሆነሽ ነው እንደዚህ የምትዩ እንዴ? አረ እኔማ ከነሱ ጋር ነው አንተ ምለው የምትል አይነት ሴት ትፈጠራለች ማለት ነው። ወደዛ ቴንደንሲ ሙቭ ያደርጋል፣ ይሄዳል። ከዛ በኋላ ያንን ይመስላል፣ ያንን እውነታ ይላበሳል፣ ውሎውን ይመስላል ማለት። ህፃናትንም ስታዩ በደንብ አድርጋችሁ አጥኗቸው፣ እንደ ውሏቸው ያወራሉ። በህፃንነት የሆነብኝን ነገር አስታውሳለሁ። ኤሌመንተሪ ስማር አብሬያቸው የምውላቸው ልጆች የተለየ ባህሪ የነበራቸው ሰዎች ነበሩ፣ የነበራቸው ልጆች ነበሩ። ውሏቸው ትንሽ የከፋ ነበር። ፊልም ቤት የሚውሉ ቁማር ቦታ የሚውሉ ነበሩ። መቶ ጊዜ የሚያደርጉት ያንን ነበር እና አወራራቸው ትንሽ የተለየ ነበር። እኔም እንደነሱ ማውራት ጀመርኩኝ ማለት ነው። ከዛ ሳላስበው እንደዛ ቤት ውስጥም እንደዛ ኤክስፕረስ ማድረግ ማውራት ጀመርኩ ማለት ነው። ይሄንን ከየት ነው ያመጣኸው ብላ ጠፍጥፋ አፌን ቆንጥጣ ውስጤን ለምዝጋ ያን ነገር ተው፣ ከማን ጋር ነው የምትውለው ብላ መርምራ አስተዋወቀችኝ ማለት ነው። ያን ነገር አቆምኩት። ስለዚህ ልጆች ያላችሁን ልጆቻችሁን ቼክ አድርጉ። የመቀየር መንገድ ያ ነው። መለወጥ የምትፈልግ ከሆነ ውሎህን በደንብ አድርጋ አስተካክል። ኦንሊ ኳሊቲ ፒፕልስ ያንተን ህልም የሚደግፉ አንተ ስትመጣ እንኳን ደህና መጣ የሚሉ ሰዎች መሆን አለባቸው ውሎህ ላይ።
ከአንተ ጋር አብረው የሚሆኑት ከአንተ ጋር ከአንቺ ጋር አብረው የሚያሳልፉት ሰዎች ሐሜተኞች፣ ጥቃት የበዛባቸው፣ በጥቃተ ህሊና ወይም ደግሞ ይሄ ቪክቲም ሜንታሊቲ በተጠቃ ህሊና ታጭቀው የቆዩ ሰዎች፣ ንዴትና ፍርሃት የሞላባቸው ሰዎች ጋር መዋል የለብሽም። እንደዛ አይነት ሰዎች ሁልጊዜም የሚመስላቸውን ሰዎች ነው የሚከቡት። ስለዚህ ከእነዚህ ሰዎች ገሸሽ ብለሽ የተሻለውን የሚጠቅሙሽን ጓደኞች መረጭ። መርጠሽ ፈለገሽ ሶሻል ሚዲያ ላይም ቢሆን የአንባቢዎች ማህበር አለ። መጽሐፉን ምን ያደርጉታል? ቴሌግራም ላይ ይለቁታል። ፌስቡክ ላይ ሀሳባቸውን ሼር ያደርጋሉ። እርስ በርሳቸው ተለዋውሎ ሀሳብ ሼር ያደርጋሉ። የምትወደውን ሰው በዛ ውስጥ ታገኘዋለህ ማለት ነው። ራስን ትራንስፎርም የምታደርግበትን መንገድ በዛ ታገኛል። ብዙ ቴሌግራም ቻናሎች፣ ብዙ ዩቲዩብ ቻናሎች፣ ብዙ ዌብሳይቶች አሉ። ጓደኛ ማለት ይሄ በአካል ብቻ ሄደ የምታገኘው የምታቅፈው አብረው የምትበላው የምትውለው አይደለም። አሁን የኔ ጓደኞች ጓደኞች እነማን ናቸው ሲባል የኔ ጓደኛ ዶክተር ጆ ዲስፔንዛ ነው እላለሁ። በጣም ትልቅ ሳይንቲስት ነው፣ እዚህ የለም አሜሪካ ነው የሚኖር፣ ግን ጓደኛ ነው እላለሁ። የኔ ጓደኛ ሳይመን ሲኔክ ነው እላለሁ። የኔ ጓደኛ ሳድጉሩ ነው እላለሁ። በቃ ያስተምረኛል፣ እዚህ ቁጭ ብዬ የማላለው ከሱ ጋር እውላለሁ። የሚያወራው ምን እንደሆነ ድብን አድርጌ አንድ መጽሐፍ ሲያወራያችን እዛ ሰርች እያደረኩ እያንዳንዱ ቃላቱን እየመነጠርኩ ስለ እያንዳንዱ ነገር ሲያወራ እወስዳለሁ። ረሃብ አለብኝ። ስለዚህ እነሱ ጓደኞች ስለሆኑ ተጠቀም ያለው እንጂ አልተጎዳውም። ያኔ የነበረውን የሚያስጠላውን የሚደከርተውን ለራሴ እንኳን የሚቀፈኝን ማንነት ትቼ መጥቼ ይኸው የተሻለውን እኔ ፈጥሬያለሁ። በተሻለው እኔ ውስጥ ደግሞ እያደግኩ እየሄድኩ ነው። በዛ ውስጥ ደግሞ ሌሎች ወንድሞቼን ወደ እኔ ለመሳብ እህቶቼን ወደ እኔ ለመሳብ ምን ያደርግ ነው? ጥረት እያደረግኩ ነው። ይህ ጥረት ደግሞ ይቀጥላል፣ ይሄዳል። ለምን? ውሎ የተስተካከለ ስለሆነ፣ የማሳለፍበት ቦታ፣ የማየው ነገር፣ የምሰማው ነገር የተመነጠረ የተለየ ስለሆነ፣ የማደርገውን ነገር ጠንቅቄ ስለማውቅ። ስለዚህ ጓደኞቼ ለይ መንጥር፣ ከአያ ጋር የዋለች እንዳትሆን። ለራስ እወቅበት፣ ለራስሽ እወቂበት። ጓደኞችን መለየተች መንጥረሽ፣ ቅድም በነገርኩሽ ህግ በተሻለው መንገድ ሂጂ፣ የተስተካከለውን ነገር አድርጊ። በአምስተኛ ደረጃ ደግሞ ራስን ለመቀየር ትክክለኛው መንገድ ምንድን ነው? ከራስ ጋር የሚደረግ ንግግር ነው። ሰልፍ ኮንፊደንስ ኢዝ ናቲንግ በት ኢት ኢዝ ዘ ስቶሪ ዛት ዩ አር ቴሊንግ ፎር ዩር ሰልፍ ይላል። ሰልፍ ኮንፊደንስ፣ በራስ መተማመን ማለት፣ በራስ መብቃት ማለት፣ በራስ መኩራት ማለት ተራ ነገር ነው፣ ምንም አይደለም። ግን ደግሞ ለራሴ የምትነግረው ታሪክ ውጤት ነው ይላል። ለራሴ የምትነግረው ታሪክ ምንድን ነው? ለራስሽ የምትነግሪው እውነታ ምንድን ነው? ስለ ራስሽ ያለሽ እውነታ ምንድን ነው? ሁልጊዜ ራስሽን እንዴት ነው የምታየው? እንዴት ነው የምትቀበዩ? ፊትሽ ሄድሽ መስታወት ፊት ስትቆሚ ውስጥሽ የሚሰማሽ ስሜት አለ። አንቺ ድንቅ ሆነሽ ሳለሽ፣ አንቺ እጹብ ሆነሽ ተሰርተሽ ካለሽ፣ እኔ እንደዚህ ነኝ፣ በቃ እድል ለእኔ አይሰራም፣ ዓለም የሚሰራው በዕጣ ፈንታ ነው። አንድም ነገር ለማድረግ አትነሽም። ቁጭ ብለሽ ሁልጊዜም ወቃሽ ትሆኛለሽ። ሁልጊዜም ኤክስተርናላይዝ ማድረግ፣ ሌላውን መውቀስ፣ ሰዎችን መውቀስ፣ ሁኔታዎችን መውቀስ፣ ማማረር፣ እግዚአብሔርን መውቀስ፣ በሰይጣን ማሳበብ ልማዳችሁ ይሆናል። ለራሳችሁ የምትነግሩት ታሪክ ውጤት ያ ነው። ቁጭ ብላችሁ እኔ ደደብ ነኝ፣ አይገባኝም፣ አይሆንልኝም፣ አይሳካልኝም ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ ስታስቡት ምን ይሆናል? ይሄ ሱስ ይሆናል። ኒውሮ አሶሺየቲቭ ኮንዲሽኒንግ ማለት ይሄ ነው። እያንዳንዱ ሱሶቻችሁን ደግሞ ከእያንዳንዱ ውድቀታችሁ ጋር ምን ታደርጋላችሁ? አሶሺየት ታደርጋላችሁ፣ ታስተሳስሩታላችሁ። በዛ ምክንያት ደግሞ ምን ይሆናል? ውድቀታችሁ ሁልጊዜም እየከፋ ይሆናል። ኢምፕረስ የምትሆኑት ውድቀትና ክፋቱ ላይ ነው። አእምሯችሁ ናቹራሊ ኢቮልቭ የሚሆነው ኔጌቲቭ ነገር ለመመዝገብ ነው። ስለዚህ ወደዛ ድሪቭን ትሆናላችሁ፣ ወደ ውድቀታችሁ፣ ወደ ክፋቱ፣ ወደሚጠፋው ነገር፣ እናንተን ወደሚጎዳው ነገር ማለት ነው። ከዛ በኋላ ከራሳችሁ ጋር የፈጠራችሁትን ሲኦል ለማጥፋት ወዴት ትሄዳላችሁ? ወደ መጠጥ ቤት፣ ወደ ጫት ቤት፣ ወደ ሲጋራ ቤት፣ ወደ ሌላ በዝሙት የሚረካ እየመሰላችሁ ወደ ሌላ ቤት ትሄዳላችሁ። ግን ደግሞ አይሆንም። ምን ያደርጋል? እሳት ላይ እሳት የጨመርክበት እንዴት ነው ሊረጋጋ የሚችለው? አልኮል ላይ እንደዚህ እሳት ላይ አልኮል እንደዚህ ሲጨመርበት ምን ሆነ? ይጨሳል ወደ ላይ። ለራስ የነገርከው ሲሆን ያ ነው። ስለዚህ ልታቀዘቅዝ አትችልም። ስለዚህ ያንን የምታቀዘቅዝበት መንገድ ምንድን ነው? ለራሴ የምትነግረውን ነገር መለየት ነው። እኔ ራሴን እንዴት እቀበለዋለሁ? ራሴን እወደዋለሁ? የምሰራውን ነገር እወደዋለሁ? ባትወደውም እንኳን ወደምትወደው ነገር መንደርደሪያ እንዲሆን ማድረግ ትችላለህ። የእውነቴን ነው የምልህ፣ የእውነቴን ነው የምልሽ። ባትወጂውም እንኳን እየሰራሽው፣ ከዚህ በምታገኘው ገንዘብ የምትወጂውን ትምህርት እየተማርሽ፣ ከዛ በኋላ ይሄኛውን ለቀሽ ወደዛኛው ሽፍት የምታደርጊበት ሁኔታ ማመቻቸት ትችላለሽ። የምትወጂውን ካላገኘሽ ደግሞ እዚህ ጋር ያለውን ነገር ለመውደድ ጥረት ማድረግ ይጠበቅብሻል። በዛ ውስጥ ደግሞ ምናልባት የምታገኘውን ኤክስፒሪየንስ እያላቅሽና ስኪልሽን እያዳበርሽ ወደተሻለው መንገድ እንድትሄጂ ያግዝሻል።
ሁልጊዜም ማማረሩና ማውቀሱ ማነስ ይቀይር አይተሃል። ከሰዎች ጋር ኔጌቲቭ ነገር መቀየሩ፣ ስለ ራስ ኔጌቲቭ ነገር ማውራቱ፣ ስለ ራስ ሲኦልን መፍጠሩ የማንን ህይወት ሲቀይር አይተሃል? አብዛኞቹ ሲውሳይዶች ወይም ደግሞ ራስን የማጥፋት ሙከራዎች የሚከናወኑት የሰው ልጅ ራሱን ለሚነግረው ሲኦል ምክንያት ነው። ለራሳችሁ የምትነግሩት ሲኦል አለ። ራሳችሁ የምትነግሩት ኔጌቲቭ እና ባድ ሂስቶሪ አለ። ይሄ ሰልፍ ፉልፊሊንግ ፕሮፌሲ ይባላል በሳይኮሎጂው። ስለዚህ ሰርች አርጉና አንብቡ ምን እንደሆነ። ሰልፍ ፉልፊሊንግ ፕሮፌሲ ላይ ደግሞ ብዙ መጽሐፍ ተጽፈዋል። እነሱ መጽሐፎችም አንብቡ። ስለዚህ ከራሴ ጋር ስነጋገር ምን ልበል የሚል ምናልባት ከዚህ በኋላ አንድ ቪዲዮ ሰራላችኋለሁ። ያኔ ጥልቅ የሆነ ግንዛቤ ይኖራችኋል። እንደውም እዚህ ላይ ዶክተር ሼድ ሄልምስተር የሚባል አንድ መጽሐፍ ጽፏል። ዋት ሹድ አይ ሴይ ዌን አይ ዋስ ቶኪንግ ዊዝ ማይ ሰልፍ የሚል ከራሴ ጋር ስነጋገር ምን ልበል የሚል ማለት ነው። እንደውም እሱን መጽሐፍ እንደ ሪፈረንስ ልጠቀመውላ እችላለሁ። ስለዚህ ከራሳችሁ ጋር ስትነጋገሩ ለራሳችሁ ፖዚቲቭን ነገር ተናገሩ። ምንም አይኖራችሁ አትብሉ። ገንዘብ አይኖራችሁ ችግር የለውም። ዘመድ አይኖራችሁ ችግር የለውም። ተስፋ ይኖራችሁ፣ ተስፋችሁን ሰንቁ፣ ተስፋ አድርጉ፣ በፈጣሪ ተማመኑ፣ መንፈሳዊ እኔነት እንዳላችሁ ተቀበሉ፣ ከፈጣሪያችሁ ጋር ተጣበቁ፣ እውነታው ላይ ጽኑ። ያን ጊዜ ስትጸኑ ቢሊቭ ሚ አመናችሁም አላመናችሁም ያ ነገር የተስተካከለ ነገር ወደ ህይወታችሁ ይመጣበትን ሩት እየገነባው ይመጣል። የራሳችሁ ማንነት ወደ ውጭ ይገለጣል። ይሄ ዘ ላው ኦፍ ኮረስፖንደንስ ይባላል። አስ ዊዝን ሶ ዊዝ አውት፣ አስ ቢሎው ሶ ኦን ዘ አባቭ ማለት ነው። በቃ ውስጥ እንዳለ ውጭ አለ፣ ከላይ እንዳለ ከታች አለ፣ ከታች እንዳለ ከላይ አለ። ይሄ እውነታ ነው። ዘ ላው ኦፍ ኮረስፖንደንስ ማለት ይሄ ነው። ስለዚህ ይሄ ከጥንት የነበረ ጥበብ ነው። ሂንዱይዝም ላይ የሚጠቀሙት፣ ቡዲዝም ላይ፣ ግብፅ ላይ ግብፅን ሲመሩና ሲፈጥሩ የነበሩ ኢትዮጵያውያን ሲጠቀሙበት የነበረው ጥበብ ነው። ስለዚህ ይህንን ተከተለ ከራስ ጋር የምትናገረውን ቃል በደንብ አድርገ ኦብዘርቭ አድርገ ኦብዘርቭ ቁጭ ብለ ማለት ነው። እኔ ንዴቴን ነኝ፣ እኔ ውድቀቴን ነኝ፣ እኔ ክሳቴን ነኝ፣ እኔ ፍርሃቴን ነኝ፣ እኔ አለመወደዴን ነኝ፣ ሌሎች ሰዎች ወደዱኝ አልወደዱኝ የሚል የሆነ ፐርስፔክቲቭ ነኝ፣ እኔ መነጻጸሬ ነኝ፣ የቱ ነኝ? እስኪ ኦብዘርቨር ሁኑ። እዚህ ጋር ሁኑና ቁጭ ብላችሁ ያንን ነገር እዩት። እናንተ ያለን እንዳልሆናችሁ ግንዛቤ ትወስዳላችሁ። ይህ ሀሳብ ጥልቅ የሆነ ግንዛቤ ካልሰጣችሁ ደግሞ ከራሴ ጋር ስነጋገር ምን ልበል የሚል አንድ ቪዲዮ እሰራላችኋል። እቅድ እያደረግኩበት ስላለው ነው ይህንን የምላችሁ። ስለዚህ ከራሳችሁ ጋር ስትነጋገሩ የምትናገሩትን ነገር ምረጡ። ለራሳችሁ መልካሙን ተናገሩ። መልካም ምልከታ ውስጣችሁ ይኑር። መልካሙን ኤክስፔክት አርጉ። ደህናው ነገር እንደሚፈጠር ህይወታችሁ ላይ መልካም ነገር እንደሚፈጠር ተስፋ አድርጉ። በአምላካችሁ ትልቅ እምነት ይኖራችሁ። ያን ጊዜ የተሻለውን ነገር የተሻለውን ህይወት ለመፍጠር የምትነሳሱበትን ቴንደንሲ እያሰፋችሁ ትሄዳላችሁ የሚል እምነት አለኝ። ስላደረግኩትም ነው ይህንን ነገር የማወር። በስድስተኛ ደረጃ ደግሞ ሰልፍ ኢሜጅ ወይም ደግሞ ለራስ ያለ ምልከታ ነው። የመጀመሪያው ንግግር ነው። ሁለተኛው ደግሞ ምልከታ ነው። ኢሜጅ ራስን እንዴት ነው የምትመለከተው? ራስን እንዴት ታየዋለህ? እንደ ጀዝባ ነው የምትመለከተው ወይስ እንደ ጀግና ነው የምትመለከተው? እንደ ቪክቲም ወይስ እንደ ቪክተር ነው የምትመለከተው? እንደ ተመሪ ወይስ እንደ መሪ ነው የምታየው? ራስን እንዴት ነው የምታየው? ራስን የምታይበት መነጽር ምን አይነት ነው? የምታደርገው መነጽር ራስን ስታየው ምን አይነት ነው? ለራስ ያለ ኢሜጅ ምን አይነት ነው? መነጽሩ ስታደርገው ፊት ለፊቱ ላይ ጥላሸት ያለበት ዥንጉርጉር የሆነ ነው? የምታየውን ነገር ሁሉ የሚያጠለሽ ስለ ራስ ያለ ምልከታ የወረደ እንዲሆን ፐርሰናሊቲ ላይ ያለ ምልከታ የጨለመ እንዲሆን፣ አቅም የለኝም፣ ደካማ ነኝ፣ ውዳቂ ነኝ፣ ሰዎች አይወዱኝም፣ ሰዎች አይቀበሉኝም የሚል የተጠቃ ሜንታሊቲ የያዘ ነው ወይስ እኔ ማንም ወደደኝ አልወደደኝ አይ ካን ዱ ኢት አደርገዋለሁ፣ ወደዛ እሄዳለሁ፣ ይህንን ፐርፎርም አደርጋለሁ፣ እዚህ ቦታ ፖቴንሻል አለኝ፣ በተናገርኩት አሳምናለሁ፣ በሰራሁት ደግሞ ውጤታማ እሆናለሁ ብለ አንግበ የምትነሳ ነው ብለሽ አንግበሽ የምትነሽ ነሽ ወይስ አይ እነንትና ያሉትማ እውነት ይሆናል እኔ እኮ አልችልም፣ እኔ እኮ አቅም የለኝም፣ በቃ እኔ አልችልም ምናምን ብለህ እንደዚህ የምትል ከሆነ ይህ ዓለም ለደካሞች ቦታ የለውም። በቃ መርሳት ሌለ በእውነታ ያ እዚህ ዓለም ላይ ደካማ ከሆንክ በህመም ውስጥ አልፈ የተሻለውን ህይወት ለመፍጠር ካልተነሳሳ ትክክለኛውን ላይፍ ክሬት የምታደርግበትን ሁኔታ ውስጥ ላይ ልትፈጥረው አትችልም። ስለዚህ ለራስህ ያለህን ኢሜጅ እና ምልከታ፣ ለራስህ ያለህን እይታ አስተካክለው። እንደዚህ መስታወቱን ስታየው መስታወቱ ላይ ያለው ምንድን ነው? መስታወቱ ላይ ለምታየው ሰው ምን ያህል ሪስፔክት አለ? ምን ያህል ትወደዋለህ? ምን ያህል ጊዜ መስታወት ፊት ቆመ ራስን እንደዚህ አቅፈ እወድሃለሁ ብለው ታውቃለህ?
ምን ያህል ጊዜ መስታወት ፊት ቆመ ቴክ ፋይፍ ብለህ ታውቃለህ? ራስህ ምን ያህል ጊዜ ቆመሽ ራስሽን አፕሪሼት አድርገሽ ታውቂያለሽ? አድርጋችሁ ማታውቁት ከሆነ አድርጉትና ሞክሩት። ውስጣችሁ ያለው አካላዊ እይታችሁ፣ መንፈሳዊ አካላችሁ ምን ያህል እንደሚደሰትባችሁ ታያላችሁ። ራሳችሁን እወድሃለሁ በሉት። ራስሽን እወድሻለሁ በያት። ይሄ ዓለም ቢደፈን እንኳን እናንተ ለራሳችሁ መጀመሪያ ቆሙ። እያንዳንዳችን ለራሳችን ስንተርፍ ነው ለሌላው የምንሆነው። ስለዚህ መጀመሪያ ለራሳችን እንድንተርፍ ደግሞ ራሳችን የምናይበት መነጽር፣ ራሳችን ላይ የምንሰጠው እይታና ምልከታ የተስተካከለና እውነታ ላይ ቤዝድ የሆነ መሆን አለበት። እኛ ድንቅ ነን። ማንነታችንን ሽጡልን ብንባል ስንት እንሸጠዋለን? ግን ስንት ሰው ገንዘብ የለብኝ ብሎ ራሱን ያጠፋል፣ ራሱን ያማርራል፣ ራሱን ከሌላ ሰው ጋር እያነጻጸረ የማይሆን ጭንቀት ውስጥና ድባቴ ውስጥ የአእምሮ ህመም ውስጥ ይገባል። ከሌሎች ጋር እኩል ለመሆን ስንቱ ሰው ባህር ተሻግሮ ሲሰደድ አዞ በልቶታል፣ ጨው የበዛበት የውቅያኖስ ውሃ ቆዳውን ልጦታል። ስንቶች እህቶቻችን ናቸው መንገድ ላይ የተሰወሩብን? ስንቶቹ ነው ደላሎች አሳልፈው ሰጥቶ ባህር ላይ የጠፉት? በምን ምክንያት? ለራሳቸው ያላቸው ምልከታ የተወሳሰበ ስለሆነ እኔ እዚህ ሆኜ እንኳን አንድ ነገር ብፈጥር ሰዎች አይቀበሉኝም ብሎ በማመን ሌላ ሀገር ለመሄድ ሲነሳሱ የሆነ እውነታ ነው። ስለዚህ ምልከታን አስተካክል። ለራስ ያለን አመለካከት ቀይረው። ራስን የምታይበትን መነጽር ገልብጠው። ሌሎች ሰዎች አንተን እንደፈለጉ ሊያዩ ሊመለከቱ ይችላሉ፣ ግን አንተ ራስህን ሁል ጊዜም ስታንዳርዱን ከፍ አድርጎ የሚመለከት ሰው ሁን። ለራስህ ከፍ ያለውን ስታንዳርድ ስጥ። ለራስሽ ከፍ ያለውን ስታንዳርድ፣ ከፍ ያለውን ምኞት፣ ከፍ ያለውን እውቀት፣ ከፍ ያለውን ግንዛቤ ለመፍጠር፣ ከፍ ያለውን ህይወት ለመፍጠር የተነሳሳና የተነሳሳሽ ሁኝ፣ የተነሳሳ ሁን። ያን ጊዜ እመነኝ፣ ሰዎች ወደዛ አንተ ራስን ወደምታይበት መነጽር ይመጣሉ። አንተ ራስን ወደምትቀበልበት መነጽር ይመጣሉ። ለምን? ውስጥ ያለው ነውና የሚገለጠው። መርሳት የሌለብህ እውነታ ያ ነው። ራስን በምታይበት ሰዎች አንተን ያዋል። አሁን አንተ ራስን እንዴት ነው የምታየው? ያንን ኦብዘርቭ አድርግ። ከዛ በኋላ ሰዎች አንተን ደግሞ ከዛ ጋር እኩል አድርገው እያዩ ነው ወይስ አይደለም? እስኪ መርምረው፣ ፈትሸው። በጓደኞች ማለት ቤተሰቦች ውስጥ፣ ስራ ቦታ ላይ፣ መንገድ ላይ ሰዎች አንተን እንዴት እንደሚረዱ ኦብዘርቭ አድርግ። አንተ ራስን በምትቀበልበት መንገድ እየተቀበሉ እንዳሉ ትረዳለህ። ያንን ካደረክ በኋላ ደግሞ ሰዎች አንተን በተሻለ መልኩ እንዲረዱ የምትፈልግ ከሆነ መጀመሪያ አንተ ለራስህ ያለህን አንቺ ለራስሽ ያለህን ያለሽን አሮጌውን የሚደብረውን የሚያስጠላውን የተጎዳውን የተጨቆንኩን የተገፋውን እኔ የምሰራው ነገር ደስ የሚል አይደለም የሚለውን አንቺ ለራስሽ ያለሽን ግንዛቤ አንተ ለራስህ ያለህን ግንዛቤ መቀየር ጀምር። እኔ የምሰራው ደስ ይላል፣ ሰዎች ይወዱኛል፣ ሰዎችን እወዳለሁ፣ ምልከታዬ ጥሩ ነው፣ ከፍጥረት ዓለሙ ጋር ያለኝ ትስስር ጥሩ ነው፣ እግዚአብሔርና አላህ በእኔ ላይ የሚሰሩት ተአምራት ደስ ይላል፣ መልካም ነው ብለህ መልካሙን ውስጥ ማየት ስትጀምር ከዛ በኋላ ውጭ ያለው ነገር ሲቀየር ታስታውሳለህ። ውጭ ያለው ነገር ሲቀየር ታስተውላለህ። ይህ ህይወቴ ላይ የሆነ እውነታ ነው፣ ህይወቴ ላይ የተገለጠ እውነታ ነው። ስለዚህ ይህንን አድርግና ሞክረው ሞክሪ። ቤተሰቦች እስካሁን አብራችሁኝ ስለቆያችሁ፣ ልባችሁን ከፍታችሁ ስለሰማችሁ በጣም አድርጌ አመሰግናለሁ። ከነዚህ ከስድስቱ ነጥቦች እና ካብራሯቸው ሀሳቦች ስድስቱም ጠቃሚ ቢሆን እንኳን እናንተ እስካሁን ድረስ የትኛው በደንብ እንዳስደሰታችሁ የአስተያየት መስጫ ላይ ጻፉና አሳውቁኝ፣ አነበዋለሁ፣ ይጠቅመኛል። እና ደግሞ ከዚህ በተጨማሪ እናንተ ራሳችሁን የምትቀይሩባቸው ሌሎች ቴክኒኮች ካሉ እኔ ያላሰስኳቸው ከታች አስተያየት መስጫ ሳጥኑ ላይ ብጽፉልን ሌሎች ወንድምና እህቶች ይጠቀሙበታል፣ ያነቡታል፣ ራሳቸውን ለመቀየር ይጠቀሙበታል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁት ደግሞ በርታ፣ ጠንክር፣ ከአንተ ጋር ነን በሉ። ይህ የተሻለ ዓለም የምንፈጥርበት መንገድ ነው። ለዚህ ቻናል አዲስ የሆናችሁ ደግሞ አዲስ ሆናችሁ ስለመጣችሁ በጣም አድርጌ አመሰግናለሁ። የዚህ ቻናል ቤተሰብ ስትሆኑ የምታገኟቸው አገልግሎቶች አሉ። በመጀመሪያ ደረጃ እንደዚህ አይነት ጥልቅ የሆኑ ግንዛቤን የሚያስጨብጡ ሳይንስ ላይ፣ እምነት ላይ፣ ኑረት ላይ ቤዝድ የሆኑ ቪዲዮዎችን እየሰራው ለእናንተ ሼር አደርጋለሁ። በሁለተኛ ደረጃ ደግሞ የምታገኙ ጥቅም ቢኖር የማማከር አገልግሎት ነው። እኔ በሳይኮሎጂ በኮግኒቲቭ ቢሄቨራል ቴራፒ በኒውሮ ሊንግዊስቲክ ፕሮግራሚንግ ስትረስ ማኔጅመንት ኤንድ ዲፕሬሽን ማኔጅመንት ሰርቲፊኬሽን ወይም ደግሞ ሁለት ዲፕሎማዎች አሉ። ሁለት ዲፕሎማዎች፣ አንድ ኮግኒቲቭ ቢሄቨራል ቴራፒ፣ አንድ ሳይኮሎጂ እና ሰርቲፊኬሽን ኒውሮ ሊንግዊስቲክ ፕሮግራሚንግ ስትረስ ኤንድ ዲፕሬሽን ማኔጅመንት ላይ ሰርቲፊኬሽኖች አሉ። ስለዚህ የተገነዘብኩት ግንዛቤ አለ። ከዛ ግንዛቤ ውጭ ደግሞ የነበረ የሚያስጠላ አይደንቲቲ አለ የቀየርኩት አሁን ወዳለበት ማንነት ያመጣሁት። ስለዚህ እነዛን ቴክኒኮች ዲፕሊ ከእናንተ ህይወት ጋር በማቆራኘት የሚያስፈልጋችሁን ሳይንስ ላይ እና እምነት ላይ ቤዝድ የሆነ ጥልቅ የሆነ የማማከር አገልግሎት እሰጣለሁ።
ዲስክሪፕሽን ቦክሱ ላይ ስልኬን አስቀምጡላችኋለሁ። ቴሌግራም ላይ ደውሉልኝ። የኔ ቴሌግራም ቻናል አለ፣ መሶብ ሳይኮቴራፒ የሚል የእሱንም ሊንክ መሶብ ሳይኮቴራፒ የሚለውን ሊንክ አስቀምጥላችኋለሁ። እዛ ላይ ጆይን አድርጉና ሁልጊዜ የምለቃቸውን ነጥቦችና ሀሳቦች ሼር አድርጉ። እዛ ላይ የተለቀቁ መጽሐፎች አሉ፣ እነሱን የወሰዳችሁ አንብቡ እና እስካሁን ድረስ ልባችሁን ከፍታችሁ አብራችሁን ስለነበራችሁ፣ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት አብራችሁን ስለሆናችሁ ለወንድሞችም ለእህቶችም ጥልቅ የሆነ ምስጋና እንዲደርስ እላለሁ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ነበርኩኝ። በቀሪ ሀሳብና በሌላ አዲስ ሀሳብ እስክንገናኝ ድረስ ቀሪው ሰዓት የመደሰት የመነቃቃት የኃይልና የመትረፍረፍ እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።